ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ዝምሬ ደፍደፍ የማምሮ መሻም ተኩታ ያለው ነዚህ ዛሬ አስተሳት ተኩል ላይ ጧት ላይ ተኩስ በተነ እስከ አራት ሰዓት ላይ በጣም ከባድ ነበር። ማከለይ ጎንደር ዞን ጠገዴ ወረዳ በመከላከያ ቁጥጥር ስር ነው መባሉን እንዲሁም ረቡ ውጊያ ሲካሄድበት የነበረው አማራ ክልል ማከለይ ጎንደር ዞን ጠገዴ ወረዳ ቅርቃራ አካባቢ ዛሬ እንዴት ዋለ የሚለውን ከስፍራው ከሚገኙ ነዋሪዎች የተገኘ መረጃ ካንደበታቸው እናስደምጣችኋለን። የጦርነት ድባብ ያለበት ሁኔታ ነው ያለው። ስለዚህ ህዝቡ በጣም ከባድ ሁኔታ ላይ እንዳለ መገመት ይቻላል። የዛሬ የመቀሌ ውሎ ከተለያዩ ምንጮች በርካታ የተዛቡ መረጃዎች ሲወጡ ውለዋል። እነኚህን ሁሉ መረጃዎች የሚያጠራ መቀሌ ዛሬ በትክክል እንዴት ዋለች የሚለውን ከስፍራው የሚገኝ ጋዜጠኛ ካንደበቱ እናስደምጣችኋለን። ሚኒስትር ዶክተር አብይ አህመድ የተደረገ ያለውን ውጊያ በድርድር እንዲፈታ ከተለያዩ ዓለም አቀፍ ተቋማት ለቀረበላቸው ጥያቄ ያልተጠበቀ ምላሽ ሰጥተዋል። ክሬምስተሩን ጨምሮ መንግስታቸው ብቻኛ አማራጩን አሳውቋል ነው የተባለው። በጉዳዩ ላይ ያገኘነውን መረጃ እናቀርባለን። የመከላከያ ሰራዊት አሳፋሪና ዓላማ የሌለው ጦርነት ውስጥ ነን ሲል ዛሬ ማሳወቁ የብዙዎች መነጋገሪያ ርዕሰ ጉዳይ ሆኗል። ለመሆኑ መከላከያ እንዲያለው ለምንድን ነው? በዝርዝር እንመለስበታለን። ከትላንት በስቲያ ማክሰኞ የህወሓት ጦር አባላት በክልሉ ሰፍሮ በሚገኘው የኢትዮጵያ ጦር ሰራዊት ካምፕ ላይ ጥቃት መፈጸማቸውን ከአዲስ አበባ የሚወጡ መረጃዎች አሳይተዋል ያለችው ራሽያ ሁለቱ አካላት መካከል እየተደረገ ባለው ውጊያ ጣልቃ ገብታለች። ራሽያ ጉዳዩን በተመለከተ ዝርዝር መግለጫ አውጥታለች፣ ማስጠንቀቂያም ሰጥታለች። ሙሉ መረጃውን እነግራችኋለን። ውድ ታዳሚያን ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። የኢትዮጵያ መከላከያ ሰራዊት ምክትል ኢታማዦር ሹም ጀነራል ብራኑ ጁላ በብሔራዊ ቴሌቪዥን በሰጡት መግለጫ ከህወሓት ጋር ለሚደረገው ውጊያ በተለያዩ የኢትዮጵያ ክፍል ያለው ሰራዊት ወደ ቦታው እየተንቀሳቀሰ መሆኑን ገልጸዋል። ሀገራችን ያላሰበችው ጦርነት ውስጥ ገብታለች። ይህ ጦርነት አሳፋሪ ጦርነት ነው፣ አላማም የለውም። ሰራዊቱ ከውስጡ ዋጋለው ብሎ አላሰበም ነበር ብለዋል። ጠቅላይ ሚኒስትር አብይ አህመድ ከትላንት በስቲያ ህወሓት በትግራይ ክልል በሚገኘው ሰሜን እዝ ላይ ጥቃት ማድረሱንና በህወሓት ላይ እርምጃ እንደሚወስድ ገልጸው ነበር። ጀነራል ብራኑ ህወሓት ለኩይ አላማ ያደራጀው ኃይል ሰራዊታችን ላይ ጥቃት አድርሷል፣ የትግራይ ህዝብ ይህንን አውግዟል፣ ከመከላከያ ሰራዊታችንና ከመንግስት ጋር መሆኑን አረጋግጧል ብለዋል። በቀበሮ ጉድጓድ ውስጥ ሆኖ የትግራይን ህዝብና መንግስትን በሚጠብቅ ሰራዊት ላይ ወረራው ተካሂዷል ብለዋል። ሰራዊቱ ለተቃጣበት ጥቃት እጅ ባለመስጠት ጥቃቱን መመከት መቻሉንም ገልጸዋል። ጦርነቱ ወደ መሀል ሀገር ሳይመጣ በዚያው እንደሚያልቅም ተናግረዋል። የትግራይ ክልል መንግስት በበኩሉ በድንበር አካባቢ ወታደራዊ እንቅስቃሴና አየር በረራን ማገዱን አስታውቋል። ከፌዴራል መንግስት የሚቃጣበትን ጥቃት መመከት በሚችልበት ሁኔታ ላይ መሆኑንም ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን ዛሬ ባወጣው መግለጫ ዋና ኮሚሽነር ዶክተር ዳንኤል በቀለ የፌዴራልና የክልል የጸጥታ ኃይሎች የሰላማዊ ሰዎችን ደህንነት እንዲጠብቁና ሰብአዊ መብትን እንዳይጥሱ ጥሪ አቅርበዋል። በፌዴራል መንግስትና በትግራይ ክልል መንግስት መካከል ያለው አለመግባባት የጀመረው ኢትዮጵያ ለ27 ዓመታት ሲመራ የነበረው ኢህአዴግ ፈርሶ ብልጽግና ፓርቲ ሲመሰረት ነው። ከመስራቾቹ አንዱ የነበረው ህወሓት የውህደቱ አካል አልሆንም ባለበት ወቅት ነበር። ህወሓት የህዝብ ልጅ በሆነው የመከላከያ ሰራዊት ላይ ፈጸመው ጥቃት የካሃዲነት እርምጃና አሳፋሪ ተግባር ነው ሲል የፌዴራሊስት ኃይሎች ጥምረት አስታወቀ። የፌዴራሊስት ኃይሎች ጥምረት ህወሓት በሀገር መከላከያ ሰራዊት ላይ ፈጸመውን ጥቃት በጽኑ አውግዟል። ህወሓት በሰሜን እዝ በሚገኘው የሀገር መከላከያ ሰራዊት ካምፖች ላይ የፈጸመው ጥቃት ከአንድ ኢትዮጵያዊ ህሊና ካለው ለህዝብ ቁም ያለው ከሚል ቡድንም ሆነ ግለሰብ የማይጠበቅ ነው ብሏል። ጥምረቱም እኔ ካልመራው ኢትዮጵያ ትፈርሳለች በማለት እየሄደበት ያለው መንገድም የተወገዘ መሆኑን የሚያመላክት ድርጊት መፈጸሙን እንዳሳየም ጥምረቱ ገልጿል። በመሆኑም መንግስት ለሚወስደው እርምጃ ድጋፍ እንደሚሰጥና የጥምረቱ አባላትም ሆነ ደጋፊዎች ከመንግስት ጎን እንደሚቆሙ መግለጹን ኢዜአ ዘግቧል። በሰሜን ኢትዮጵያ የነገሰው ውጥረት ያለምንም ቅድመ ሁኔታ እንዲረግብ ራሽያ ጥሪ አቀረበችም። ከሰሞነኛው የኢትዮጵያ ወቅታዊ ሁኔታ ጋር በተያያዘ የራሽያ ውጭ ጉዳይ ሚኒስትር የመረጃና የፕሬስ መምሪያ መግለጫ ወጣም። ከትላንት በስቲያ ማክሰኞ የህወሓት ጦር አባላት በክልሉ ሰፍሮ በሚገኘው የኢትዮጵያ ጦር ሰራዊት ካምፕ ላይ ጥቃት መፈጸማቸውን ከአዲስ አበባ የሚወጡ መረጃዎች አሳይተዋል ያለው መምሪያው ጥቃቱን ተከትሎ በሰሜን የአገሪቱ ክፍል አካባቢ ውጥረት መንገሱን ገልጿል። በሁለቱ አካላት መካከል በተካሄደው ከባድ ውጊያ ምክንያት ብዙ ሰው አደጋ
አደጋዎች ማጋጠማቸውንም ያስተውሰው። አደጋው የአገሪቱን ውስጥ የፖለቲካ ይዞታና መረጋጋት በማናጋት ከፍተኛ ስጋትን ከመፍጠር በዘለለ የንጹሃንን ህይወትና የውጭ ሀገራት ዜጎችን አደጋ ላይ እንደሚጥል በማሳሰብ ሁለቱም አካላት ያለምንም ቅድመ ሁኔታ ውጥረቱን እንዲያረግቡ ጥሪ አቅርቧል። ችግሩ በሰላማዊ መንገድ በውይይትና በድርድር በጠረጴዛ ዙሪያ ይፈታል የሚል እምነት እንዳለውም ገልጿል። ሁኔታው ተሻሽሎ ኢትዮጵያ ወደ ቀደመ ሰላማዊና ህገ መንግስታዊ ሁኔታ እንደምትመለስ ተስፋ ማድረጉንም በኢትዮጵያ የራሽያ ኤምባሲ ማህበራዊ ገጽ የሰፈረው መረጃ አመልክቷል። በትግራይ ክልል ልዩ ኃይልና በፌደራል መንግስት የጸጥታ ኃይሎች መካከል ትላንት የተፈጠረው ግጭት በአንዳንድ ቦታዎች ጋፕ ሲል በሌላ በኩል ደግሞ አዲስ ግጭቶች መፈጠራቸውን የየአካባቢው ነዋሪዎች ለዶቸ ቬለ ተናግረዋል። ትናንት ግጭት ከነበረባቸው አካባቢዎች አንዱ በአማራ ክልል ማዕከላዊ ጎንደር ዞን ጠገዴ ወረዳ ቅራቅራ አካባቢ ሲሆን አካባቢውን የመከላከያ ሰራዊት በመቆጣጠሩ ግጭቱ መቆሙን የአካባቢው ነዋሪ ለዶቸ ቬለ ተናግረዋል። አካባቢው አሁን ባለው ነባራዊ ሁኔታ ያው ሰላም ነው። የነበሩበት ዋና ወረዳቸው ሙሉ በሙሉ መከላከያ ሰራዊትና የጸጥታ አካሉ ከህዝቡ ጋር ነው ተቆጣጥሮታል። ሰዎቹ እንግዲህ ተፈላጊ ናቸው ተብሎ በጊዜው ችግሩ ሲፈጥሩ የነበሩ የጸጥታ አካላትን በሮ ሌሎች በሙሉ ምንም ነገር የለም። በጣም የሚገርም ሌላው የዚሁ አካባቢ ነዋሪ እንዳሉት አሁን አካባቢው ሰላም በመሆኑ የአካባቢው ሚሊሻ ከሚተኩሰው የደስታ ጥይት በስተቀር ምንም ነገር እንደሌለ ተናግረዋል። አሁን በጣም ደስ ይለናል። ያው ተረጋግቷል፣ ሚሊሻው ተመልሷል። አሁን ውጊያ በርዷል። ትናንት ማታ ነው የበረደ ተኩስ። ዝም ብሎ ደፍደፍ የምናምን ነው ሚሊሻ የሚተኩሰው ያለ አሁን እዚህ። ግጭቱ ከመፈጠሩ በፊት ከበፊቱ የተለየ ነገር እንዳልነበር የሚናገሩት አስተያየት ሰጪዎቹ ክስተቱ ድንገተኛ እንደነበር አስረድተዋል። ያው የተለመደ ነው በሚል ያን ያህል በእኛ በኩል ያን ያህል ዝግጅነት ምናምን አልነበረም። ያው በተለመደው መንገድ በሮች ምናምን ይጠበቃሉ። ጦርነት ይኖራል በሚል ሂሳብ ግን ማህበረሰቡም ኢቨን ሌላው አካልም እውቅና አልነበረው እኛው ማለት ነው። አስተያየት ከሰጡን አንደኛው እንዳሉት በጸጥታ ችግር ምክንያት መንገድ ዝግ ስለነበር ለአንድ አመት ያህል 2 ሰዓት የሚወስደውን የቅራቅር ጎንደር መንገድ በሌላ መንገድ ዞረን ስለምንሄድ ረጅም ጊዜ ይወስድብን ነበር ሲሉ አስረድተዋል። እና የሁለት ሰዓት መንገድ በሁለት ቀን ምናምን ነው የምንሄድ። ዙረን ባሸሬ ዘርቀን የእግር መንገድ ማለ 7 ሰዓት መንገድ በጣም ከባድ ነው የነበረ። አሁን ግን እንዲያው እንጃ እንግዲህ ይች ቦታ ከተያዘሽ በጣም ደስታው አንቀርሰውም። የሁለት ሰዓት መንገድ ና ስራ ዛሬ አነጋጉ ላይ በአማራ ክልል አብደራፊ ወይም ምድረገነት በተባለው አካባቢ ግጭት እንደነበር ደግሞ አንድ አስተያየት ሰጪ አመልክተዋል። ይህ ዘገባ እስከተጠናቀረበት ከቀኑ 10 ሰዓት ድረስ የተኩስ ድምፅ እየተሰማ ቢሆንም እየራቀ እንደሆነ ገልጸዋል። አንገረብ ማዶ የክልል አንድ ልዩ ኃይል ተጠግቶ ነበረ። ሀገር መከላከያ ሰራዊት ወደ ምድረገነት ተጠጋና ልዩ ኃይል የአካባቢ ሆኖ በትናንትና ሲጠብቁ አለ። ዛሬ 10 ሰዓት ተኩል ላይ ጠዋት ላይ ተኩስ ገጠመ። እስከ 4 ሰዓት ላይ በጣም ከባድ ነበረ። አሁን ወደ ባናት የምትባለው ተራራ አካባቢ ትንሽ ልፍ ብለው ለቀዋል። ወደዚያ ባናት የምትባል ተራራ ምናልባት ድምፁ እየቀነሰ ነው፣ ተኩሱ ግን አለ። አንዳንድ አስተያየት ሰጪዎች ችግሩ እየሰፋ ሄዶ ከፍተኛ ሰብአዊ ጉዳት ከመድረሱ በፊት አሁንም ሁለቱ አካላት ለድርድር ዝግጁ እንዲሆኑ ጠይቀዋል። የግንኙነት መስመሮች ሁሉ ዝግ በመሆናቸው ከትግራይ ክልል በኩል ያለውን ሁኔታ አስተያየት ማካተት አልተቻለም። አለም ነው መኮንን ለዶቼ ቬለ ራዲዮ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ጥቅምት 26 ቀን 2013 ዓ.ም ሜጀር ጀነራል አለምሸት ደግፌ ወደ መከላከያ ሰራዊቱ እንዲመለሱ ጥሪ ማቅረባቸውን የጠቅላይ ሚኒስትሩ ጽህፈት ቤት አስታወቀ። ጽህፈት ቤቱ ከዚህ በፊት ከመከላከያ ሰራዊት ተቀንሰው ለነበሩት የጦር መኮንኖች ማለትም ለሌተናል ጀነራል ባጫ ደበሌ፣ ለሌተናል ጀነራል ዮሐንስ ገብረ መስቀልና ለሌተናል ጀነራል አበበ ታደሰ ተመሳሳይ ጥሪ በጠቅላይ ሚኒስትሩ መደረጉን ትላንት ማስታወቁ የሚታወስ ነው። በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል አሁን ያለው ሁኔታ በድርድር እንዲፈታ የአፍሪካ ህብረትን ጨምሮ ሌሎች ዓለም አቀፍ ተቋማት ዛሬ ቢጠይቁም በሀሳቡ እንዳልተስማሙ ተገልጿል። የሮይተርስ ዘገባ እንደሚለው የፌዴራል ባለስልጣናት ህወሓት መደምሰስ አለበት በሚል አቋማቸው ጸንተዋል። እንደ ሮይተርስ ዘገባ ከሆነ ደግሞ በውስጥ ጉዳይ አይመለከታችሁም፣ ጉዳዩን ራሳችን እንፈተዋለን፣ ህወሓት በግዛታችን ውስጥ ያለ ወንበዴ ቡድን ነው የያዝነው፣ ህግ የማስከበር ስራ ነው ብለውኛል ሲል አንድ ዲፕሎማትን ጠቅሶ ዘግቧል።
ዛሬ መቀሌ ያለው ነባራዊ ሁኔታ ምን ይመስላል? ዛሬ መቀሌ ያለው ሁኔታ እንግዲህ ከትናንት በሁኔታ ወደ እንቅስቃሴ ተመልሳለች መቀሌ ብለው መናገር ይቻላል። ትናንትም እንቅስቃሴ ነበረ፣ ከፊል የሚባል እንቅስቃሴ ነበረ። ዛሬ ደግሞ በተሻለ ሁኔታ ወደ እንቅስቃሴ ተመልሳለች። ምናልባት አንዳንድ ባንኮች እና ትልልቅ የሚባሉ ድርጅቶች አሁንም ዝግ ናቸው ለዚህ ሁለት ቀን። ከዛ ውጭ ደግሞ ይሄ ኤሌክትሪክ አገልግሎት የለም፣ ሙሉ በሙሉ የለም። በተጨማሪ ደግሞ ይሄ ቴሌኮም አገልግሎትም በተመሳሳይ የለም። ስለዚህ በቀዝቃዛ የሚባል ሁኔታ ወደ እንቅስቃሴ እየተመለሰች ያለችበት ሁኔታ ነው ያለው። መቀሌ ብቻ ሳይሆን በሌሎች አካባቢዎችም እንዲሁ ተመሳሳይ ነገር እንዳለ ነው የተረዳሁት። ዛሬ በመቀሌ ሰማይ የጦር ጀት አለፈ የሚል ተባራሪ ወሬ ሰምተን ነበረ። ይህ ምን ያክል እውነት ነው? ሚሊዮን በትክክል 9 ሰዓት አካባቢ በሚሆንበት አካባቢ 9 ሰዓት ላይ ምናልባት በአይን እንኳ ባይታይ ከፍተኛ ድምጽ ያለው የጦር ጀት መቀሌ ሰማይ ላይ ሻንጃብብ ያው አድምጠናል። ስለዚህ ብዙ ሰውም ወደ ውጭ ወጥቶ ሁኔታውን ሲከታተል ተመልክቻለሁ። እኔ መሀል ከተማው ላይ ነበርኩኝ እንዳጋጣሚ። ስለዚህ ያው እውነት ነው። ምን አይነት የጦር ጀት እንደሆነ የማን እንደሆነ የሚታወቅ ነገር አለ? ምንም የሚታወቅ ነገር የለም። ከየት አካባቢ እንደተነሳ የማን የጦር ጀት እንደሆነ የሚሉት ነገሮች እስካሁን ያወቅኩት ነገር የለም። ብዙ ሰዎችም ለመጠየቅ ሞክሬ ነበረ፣ የተለየ መረጃ አላገኘሁም እስካሁን ድረስ። በኢትዮጵያ መከላከያ ሰራዊት እና በትግራይ ልዩ ኃይል መካከል ግጭት ተፈጠረ የሚለውን ነገር ሰምተናል። እንግዲህ ስለዚህ ሁኔታ አንተ የምታውቀው ነገር ምንድን ነው? ምንድን ነው የተፈጠረው? ማክሰኞ ዕለት ማታ ነበረ። ምናልባት ብዙ ሰውም በተለያዩ ሚዲያዎች አድምጦት ሊሆን ይችላል። ጥቅምት 24 ቀን ማታ ላይ 5 ሰዓት አካባቢ በሚሆንበት ነው ድንገት ከፍተኛ የተኩስ ድምፅ መሰማ ጀመረ። በተለያዩ አቅጣጫዎች ነው በመቀሌ በተለያዩ አቅጣጫዎች ነው የተኩስ ድምፅ መሰማት ጀመረው። ቀላል የሚባሉ እስከ ከባድ የሚባሉ የጦር መሳሪያዎች ድምፅ ነው የሰማው። በኋላ ላይ ወደ ንጋት ላይ ያው በሁለቱ መንግስታት በኩል በክልሉ መንግስትና በፌዴራሉ መንግስት በኩል የወጡ መግለጫዎች የተለያዩ ናቸው። ሰሜን እዝን እንደተቆጣጠረ የትግራይ ክልል መንግስት እየገለጸ ነው። በሌላ በኩል ደግሞ ያው ጥቃት እንደተፈጸመም በፌዴራል መንግስት ይደመጥ ሰምተናል። እና ወደ አካባቢ ወደ ሰሜን እዝ ያለበት የጦር ካምፖች አካባቢ ተንቀሳቅሼም በርቀት ለመመልከት ሞክሬ ነበረ። አብዛኛው የጦር ካምፖቹ በትግራይ ልዩ ኃይል ቁጥጥር ስር እንደገቡ ነው ያው ከጥበቃውም ከሌላዎች እንቅስቃሴዎችም መገንዘብ የቻልኩት ማለት ነው። ምን ማለት ነው? በትግራይ ልዩ ኃይል ቁጥጥር ስር ገብተዋል ማለት በአካባቢው የትግራይ ልዩ ኃይል አባላት ጥበቃ ያደርጋሉ ነው ወይስ ምን ማለት ነው? ይሄን በደንብ አብራራልኝ። ጥበቃው እንግዲህ በትግራይ ልዩ ኃይል ነው እየተደረገ ያለው፣ ይሄ የሰሜን እዝ ካምፖች፣ በተጨማሪም ይሄ የአየር ኃይል ካምፕ ተብሎ የሚታወቀው እነዚህ በትግራይ ክልል ልዩ ኃይል ነው ሲጠበቅ የተመለከትኩት። ያው በተለያዩ አካባቢዎች ያሉ ካምፖቹም እንዲሁ ከዚህ በፊት ከተለመደ ውጪ ከዚህ በፊት ይጠበቁ የነበረው በሀገር መከላከያ ሰራዊት ልብስ የለበሱ ባቂዎች ነበረ ሲጠበቅ የሚታወቀው። አሁን ደግሞ ተቀይሮ የልዩ ኃይል ሰራዊት ነው ቦታውን እየጠበቀ የሚገኘው። ከዛ ውጪም በርካታ መከላከያ ሰራዊት ተሽከርካሪዎች የኢትዮጵያ መከላከያ ሰራዊት ተሽከርካሪዎች ልጅ ሲጠቀሙባቸውም እንዲሁ በከተማውም ተመልክተናል ሲንቀሳቀሱ። ስለዚህ እነዚህ ነገሮች አዲስ ነገሮች ናቸው። በመቀሌ ጎዳናዎች ከባድ የጦር መሳሪያዎች ተመልክታችኋል? እንደዚህ አይነት የተለየ እንቅስቃሴ ነበር? ወታደራዊ እንቅስቃሴ ይህ የሚባል የወታደራዊ እንቅስቃሴ የለም። በእርግጥ የተለመደው የጸጥታ ማስከበር ስራዎች ነበሩ፣ ትናንትም፣ ዛሬም፣ በተወሰነ መልኩ ደግሞ የጉዞ አንዳንድ አውራ ጎዳናዎች የመዝጋት በፖሊስ ተዘግተውም ተመልክተናል። ከዛ ውጪ ግን የተለየ የሚባል ወታደራዊ እንቅስቃሴ የጦር መሳሪያ ብዙም አይታይም። በመቀሌ ነዋሪዎች ዘንድ ያለው ስሜት ምን ይመስላል በአሁኑ ወቅት? ከባድ ነው። በጣም አስደንጋጭ ነገር ነው። ምናልባት አሁን የጦርነት ድባብ ሰፍነዋል ብሎ መግለጽ ይቻላል። ሚዲያዎቹ ይህን ነው የሚያወሩት። የሬዲዮ ጣቢያዎቹም እንዲሁ የትግል ዘፈኖች ነው የሚያዘፍኑት። ስለዚህ ያው ሙሉ በሙሉ የትግል ምንድን ነው ይሄ የጦርነት ድባብ ያለበት ሁኔታ ነው ያለው። ስለዚህ ህዝቡ በጣም ከባድ ሁኔታ ላይ እንዳለ መገመት ይቻላል። ስለዚህ ያው ብዙ ጊዜም እንዲሁ ጥሩ የፖለቲካ ሁኔታም አልነበረም ላለፉት 2 ዓመታት። ስለዚህ ይሄ ወደ ከፍተኛው ወደ ወይም ደግሞ ወደ ያው ከባዱ ምዕራፍ ተሸጋግሮ ብሎ መግለጽ ይቻላል። ስለዚህ በሰው ዘንድ ከባድ ያው ጭንቀት እንዳለ ፍርሃት እንዳለ ያስታውቃል። የአውሮፕላን ድምፅ በተሰማበት ጊዜ ያው እያወራንበት ካለ ነው ከተወሰነ ሰዓታት በፊት ማለት ነው 9 ሰዓት አካባቢ ዛሬ ቀን ላይ ብዙ ህዝብ ወደ ውጭ መጥቶ ምን ተፈጠረ ብሎ ሊመለከት ነው የወጣው። ስለዚህ ምን ያህል ጉዳይን እየተከታተለ እንዳለ ነው የሚያሳየው ይህን ነገር። ሚሊዮን ኃይለስላሴ ከመቀለ ለሰጠህ ማብራሪያ በጣም አመሰግናለሁ።